የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ አሸባሪውን የትግራይ ወራሪ ኃይል ሊዋጉና ሊያዋጉ ወደ ግንባር መዝመታቸው አሸባሪውን ለመደምሰስ እያደረግን ያለውን ጥረት የሚያግዝ ተጨማሪ ወኔና ሞራል የሚሰጥ ነው ሲሉ የአማራ ልዩ ኃይል አባላት ገለጹ። የልዩ ኃይል አባላቱ አቅም ያለው ሁሉ የእሳቸውን አርአያ በመከተልና ወደ ግንባር በመዝመት ሀገሩን ከአሸባሪው የትግራይ ወራሪ ኃይልና ከውጭ ጠላቶች ይጠብቅ ብለዋል። አዲሱ ዳዊት ዝርዝር አለው። አጼ ቴዎድሮስ በመቅደላ፣ አጼ ምኒልክ በአድዋ፣ መንግስቱ ኃይለ ማርያም በካራማራ እንዲሁም አጼ ዮሐንስ በመተማ ለኢትዮጵያ በመዋደቅ ባለደማቅ ታሪክ ጽፈው አልፈዋል። አሁን ላይ አሸባሪውና ወራሪው የትግራይ ኃይል ከነ ግብረ አበሮቹ ኢትዮጵያን አፈርሳለሁ፣ አማራን አንገት አስደፋለሁ ብሎ በተነሳ ጊዜ የወቅቱ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የአባቶቻቸውን ታሪክ በመድገም ሊዋጉ ሊያዋጉ ወደ ግንባር ዘምተዋል። ይህም ለጀግናውና ለክንደ ነበልባሉ የአማራ ልዩ ኃይል የተለየ ስሜት ፈጥሯል። እኔ ዜናቸውን ስሰማ የጠቅላይ ሚኒስትሩ ወደ ግንባር መዝመታቸው ስሰማ አይደለም እኔ የሰማሁት ይቅርና ምናልባት ያልሰሙም ቢኖሩ ነገ ላይ ቢሰሙ እኔ እንኳን ለዚች ሀገር በዘመትኩላት የሚሉት እሳቤ በውስጣቸው ያድራል ብዬ አስባለሁ እነሱ። እኔ ግን በመስማቴ በጣም ደስተኛ ነኝ። ጠቅላይ ሚኒስትራችን ወደ መከላከያ ሰራዊት ተቀላቅለው የጉልበት አባር መሆናቸው እጅግ በጣም አስደስቶኛል። ካለው አገራችን ወሯትና ሊያስወርራት የመጣን ይሄ ጁንታ ተላላኪ ቡድን ለማጥፋት ህዝቡም ሚሊሻውም ሰራዊቱም በተነሳበት ሰዓት እሳቸው ወደ ግንባር መዝመታቸው ወሳኝና ወሳኝ ከመሆኑም የተነሳ ሰራዊቱ የበለጠ ሞራል እንዲኖረው በቅርብ ቀን ይሄ አገር አፍራሽ የሆነ ጁንታ እንደሚጠፋ አንደኛ ማሳያ ነው ብዬ አስባለሁ። ወትሮውንም ቢሆን አሸባሪውና ወራሪውን የትግራይ ኃይል ለመደምሰስ በየጥሻው በየበረሃው ምሽግ ተንተርሶ ሲፋለም የነበረው የአማራ ልዩ ኃይል የጠቅላይ ሚኒስትሩ ወደ ግንባር መዝመት ወኔና መነሳሳትን ፈጥሯል። በቃ እኔ ለራሴ ወኔን ይፈጠረልኝ። አሁን ደግሞ የበለጠ እሳቸው ለዚህ ደረጃ ደርሰው ከትላንትናው እለት ጀምሮ ወደ ግንባር ገብቻለሁ ብሎ ካስተላለፉበት ሰዓት ጀምሮ የፈጠረልን ወኔ እጅግ በጣም ደስ የሚል ነው። እኛም አይደለም የመከላከያ ሰራዊቱም ልዩ ኃይሉም ከእኛ ጋር ያሉትም የተለያዩ የአመራሮችም እጅግ ደስ የሚል ነገር ነው የፈጠረልን። ለጁንታው ኃይል ለመደምሰስ የመጨረሻው ዳራችን ይሆናል። አሁን በየሰራው ባለውበት የግንባር ተኩስ ላይና እንቅስቃሴ ላይ የብሬን ተኳሽ ከመሆን አንጻር ጁንታን ለማጥፋት አላማያና ግዴታ የሆነ ከገባውበት አንጻር በላይ እጅግ በጣም ከፍተኛ የሆነ ተጽዕኖና ተልእኮ እንዲኖረኝም አድርገውኛል። አሁን የአንድ ሀገር ጠቅላይ ሚኒስትር ወደ ግንባር በመዝመት አሸባሪውና ወራሪውን የትግራይ ኃይል ለመፋለም ቆርጠዋልና የእሳቸውን አርአያ በመውሰድ ሁሉም ወደ ግንባር መትመም አለበት የልዩ ኃይል አባላት የመጨረሻ ሐሳብ ነው። ከሲቪሉ ማህበረሰብ የምናገረው ነገር ቢኖር ሲቪሉ ማህበረሰብ ጆሮና አፉ ለወሬ ከሚያሰባስብ ለዚች አንድ አገር ለአማራው ህዝብ ለኢትዮጵያ ለዚች አንድ አገር ሌላ የሚከፈልላት ነገር ባይኖር ህይወታችንን በመስጠት ዳር ድንበሩን ሊያስከብር ይገባል ብዬ እናገራለሁኝ። ህዝባችንም ሚሊሻውም መከላከያ ሰራዊቱም ልዩ ኃይሉም በአጠቃላይ ወኔና ሞራል እንዲሰማው ያደርጋል። ከዚህ በፊት እኛ የምናውቃቸው ናቸው አገርን ሲያጎሳቁሉ ህዝብን ሲያዳክሙ የአገርን ሀብት ንብረት ወዳልተጠበቀ ደረጃ ለውጭ ወራሪ አሳልፎ በተቃራኒ በተለያየ መንገድ ሲሰጡ የነበሩ እስከሆኑ ድረስ እናውቃቸዋለን። አሁን ሁሉንም ተግባራት በይደር ትተን አሸባሪውና ወራሪውን የትግራይ ኃይል ለመቅበር ወደ ግንባር የምንተምበት ሰዓት ነው። ከአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።